سلام نات اینا بیان لاتو بتوانید ور داداش توی ایتیو فورم بیت سبوج انه ولتون زگباو چاچنن کزین دمی کتلو مسمات جمرن ابی تنت بوچون بگرمیم በቀድሞ ፕሬዝዳንት መንግስቱ ኃይለማርያም እና ፋኖ ምክንያት በአዲስ አበባ አንድ ዲያስፖራ ለእስርና እንግልት ተዳርጓል። ለመሆኑ እኒህ ዲያስፖራ ቦሌ ኤርፖርት ሲደርሱ የገጠማቸውና የተፈጸመባቸው ግታስ እንዴት ያለ ነው? ታደምጡታላችሁ። በአማራ ክልል ጎንደር ከተማ በቅርብ ርቀት በተደረገው ጊያ ከባድ ጉዳት መድረሱ ተነገረም። በክልሉ አንድ ሰርቤት ተሰብሮ ደግሞ የጦር መሳሪያ መወሰዱና የታሰሩ መለቀቃቸው ታውቋል። ሁለቱ ጀነራሎች ደግሞ የአማራ ክልሉን ጦርነት በተመለከተ ተናግሯል። ዝርዝር መረጃ አዘጋጅተናል። አቶ ጌታቸው ረዳና የአማራ ክልሉ ርዕሰ መስተዳደር በወልቃይትና አካባቢው ባለው ነባራዊ ሁኔታ ላይ ተወያይቷል። የተፈናቃዮች ጉዳይ ጨምሮም አቶ ተመስገን ጥሩነና ፊልድ ማርሻል ብርሃኑ ጁላ በተገኙበትም ውይይት ተደርጓል። የተነሱ ነጥቦችን እንቃኛለን። ሶማሊላንድ በቅርቡ በኢትዮጵያ በኩል አውቀናን የመስጠት ጉዳይ ሊቀር ይችላል መባሉን ተከትሎ ምላሽ ሰጠች። የራስ ገዛ አስተዳደሯ ኢትዮጵያ የወደብ ባለቤት እንድትሆን ሳይሆን እንደ ጅቡቲ እንድትጠቀም ነው የተስማማ ነው ብላለች። ሌላኛው መረጃችን ነው። ከኢትዮጵያ ንግድ ባንክ ገንዘብ ወስዷል የተባሉ ሰዎች መታሰራቸው ተነገረም። አንዳንድ የከፍተኛ ትምህርት ተቋማት ደግሞ ገንዘብ አውጥተዋል ያሏቸውን ተማሪዎች ስም ዝርዝር በመለጠፍ ጭምር እንድትመለሱ የሚል ጥሪ ማስተላለፋቸው ተሰምቷል። ይህንንም ጉዳይ እንመለከታለን። የሶማሌ ክልል የቀድሞ ርዕሰ መስተዳድር አብዲ ለፍቺ መነጋገሪያ ሆኖ ቀጥሏል። ከተፈቱ በኋላ ደማቅ አቀባበል የተጠበቃቸው የቀድሞ ርዕሰ መስተዳድር ሂዩማን ራይትስ ዎች ደግሞ ፍቻቸውን ተቃውሟል። ሰሙታላችሁ። የሩሲያው ፕሬዝዳንት ቭላድሚር ፑቲን ዩክሬን በመርጫ ቀን በሰላማዊ ዜጎች ላይ ለፈጸመችው ጥቃት ተቀጣለች ሲሉ ዛቱ። ይበንዲን ዳለም ወደ ሩሲያ በርካታ የድሮን ጥቃቶች መሰንዘራቸው ተሰምቷል። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ጊዜ ይሁንላችሁ። በቀድሞ ፕሬዝዳንት መንግስቱ ኃይለማርያም እና ፋኖ ምክንያት በአዲስ አበባ አንድ ዲያስፖራ ለእስርና እንግልት ተዳርጓል። ስማቸው በከፊል እንዲቀየር የጠየቁና ሲሳይ አላምረው እንድንላቸው የፈቀዱ ለዲያስፖራ ከሀገር ከወጡ ከ8 አመት በላይ ሆኗቸዋል። የኬሚካል ኢንጂነር የሆኑትና በደቡብ አፍሪካ ሀገራት በሚገኙ ኢንዱስትሪዎች ውስጥ መካበተ ልምድን ማግኝቷል። ከሁለት ወራት በፊት ዲያስፖራዎች ወደ ሀገራቸው እንዲገቡ የሚል ቀስቀሳ በሚደረግበት ሰሞን እኔ ለአመታት ቤተሰቦቻቸውን ያላዩ ኢትዮጵያዊ ቦሌ ኤርፖርት ደረሱ። በስፍራው ሲደርሱ ግን በመንግስት ኃይሎች ወደ አንድ ጠባብ ክፍል ተወሰዱ ይላሉ። ዚምባብዌ ስቆይ በሆነ ታይም ላይ የቀድሞው የኢትዮጵያ ፕሬዝዳንት የመንግስቱ ኃይለማርያም ዘመድ አርፈው የኢትዮጵያው ኮሚኒቲ ባሰባሰበው የሀዘን እንድረስ መረጃ መሰረት ሀዘን ሂጅ የተነሳ ነው ፎቶ አንድ ፎቶ አሳዩኝና ለምን ተገኘ እዚህ ቦታ ላይ የሚል ጥያቄ ጠየቁኝ። ነገርኳቸው ለምን እንደተገኘኝ። እነሱ ግን አይ በመንግስት ላይ ያሴራችሁ ነበር እንጂ ለቅሶ አልነበረም የሚል ጥያቄ የሚል አስተያየት ነበር የነገሩኝ የነበረ። እነዚህ የመንግስት የደህንነት ሰዎች ከፕሬዝዳንት መንግስቱ ኃይለማርያም እንደገና ደግሞ ከፋኖ ጋር የተያዙ ጥያቄዎችን ያነሱልኝ ነበር። እኔ ፖለቲከኛ ሳልሆን ሙያተኛ መሆኔን ገለጽኩላቸው። ነገር ግን ከአራት ሰዓት በላይ በዛች ክፍል ውስጥ አቆዩኝ። ላፕቶፔን ወስደው ኢሜሎችን ካዩ በኋላ ለቀቁኝ ይላሉ። ኒዲያስፖራ ቤተሰቦቻቸው ጋር ከመሄዳቸው በፊት 22 አካባቢ የሚገኝ አንድ ሆቴል ጋር ማቅናታቸውን የሚገልጹት አቶ ሲሳይ እዛው ሲደርሱ ላፕቶፓቸው ጋር የነበረው $3000 ከቦርሳቸው ተወስዶ እንዳገኙት ይገልጻሉ። ከዛ በኋላ ቤተሰብ እየጠበቁኝ ነበር ወጭ ላይ ግን ስለመሸ ሆቴል የሚባል 22 አካባቢ ደውዬ ሩም ያዙኝ። እዛው ሄድ ገብቼ ቼክ ሳረግ ቦርሳዬ ከቦርሳዬ ውስጥ ግን $3000 አልነበረም። የሆኖ ሆኖ ካረፉበት ሆቴል በማግስቱ ክፍለ ሀገር ወደሚገኙት ቤተሰቦቻቸው ጉዞ ለማድረግ ሲወጡ ግን ሽጉጥ የደቀኑ የደህንነት ሰዎች ጠበቁኝ። ከዛም አፈነው ወዳልታወቀ ቦታ ወሰዱኝ ሲሉ ያስረዳሉ። ከረጅም የመኪና ውስጥ ጉዞ በኋላ አንድ ቀዝቃዛ ክፍል ውስጥ ወስደው አስቀመጡኝ በማለትም ያክላሉ። እኛ የደህንነት ሰዎች ነን ምናምን ብሎ ቀስ እያለ ጃኬት ለብሷል። ከጃኬቱ ውስጥ ሽጉጥ ነበር እያሳየኝ የነበረ። ከኋላ አስቀመጡኝ፣ ፊቴን በጨርቅ ሸፈኑ። ከዛ በኋላ የት እንደወሰዱኝ አላስታውስም። የሆነ ጨለማ እንትን ነው፣ በጣም ይቀዘቅዛል። ረጅም መንገድ ከሄድን በኋላ ነው እዛ ገባሁኝ።
በምን መንገድ ነው ፋኖን የምትደግፍ? ወጭ ያላችሁ ዲያስፖራዎች እንዴት ነው ገንዘቡን የምትልኩላቸው? ብዙ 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 ጸያፍ ስድብ ይሳደባሉ፣ ፊቴ ላይ ምራቅ ይተፋሉ። ለጆሮ ለመናገር የሚሰቀጥ ስድብ ይሳደባሉ። ተሰደብኩ ካላችሁ ስድቦች መካከልም እናንተ በባዶ እግራችሁ እየሄዳችሁ ትግል ምን ያደርግላችኋል የሚለው ይገኝበታል ሲሉም ይገልጻሉ። አቶ ሲሳይ ከሶስት ቀናት እገታ በኋላ በሌሊት በማያውቁት ስፍራ ላይ አውጥተው እንደጣሏቸው ከፍተኛ የአእምሮ መታወክናም የአካል ጉዳትም እንደደረሰባቸው ያስረዳሉ። 10 ሰዓት ተኩል ምናምን ሌሊት ሰው እንዳያቸው አወጡኝ። ራሴን ያገኘሁት ኮተቤ 02 የሚባል ሰፈር ነው። እንግዲህ ሶስት ቀን በጥፊም በምንም ሲደበድቡኝ ቆይተዋል። ፕላስ ሰውነቴ በጣም ደክሞ ነበር፣ እግሬን አሞኝ፣ የአእምሮ መረበሽ አለ። ምንም ባልሰራሁ ነገር እንደዚህ ጨለማ ውስጥ ስትቀመጥ የመንግስት አካል ያዘኝ ወይስ የሆነ አፋኝ ነው ምናምን ብለህ ትጠራጠራለህ። እና የአእምሮ ሐኪም ይየው ተብሎ የአእምሮ ሐኪም አየኝ፣ መድኃኒት ታዘዘልኝ። ከዛ በኋላ ነው እየተረጋጋው የመጣሁ። ሀገሬን ለማየት ቤተሰቦችንም ለመጠየቅ በሄድኩበት ሁኔታ በማላውቀው ጉዳይ የስቀቀን ጊዜ አሳልፌም እርምን ብዬ ብዙ ልጎበኛቸው ያሰብኳቸውን ቦታዎችም ትቼ ወደ ሰው ሀገር ተመለስኩ ሲሉም ነው ለኢትዮ ፎረም የተናገሩት። በአማራ ክልል ጎንደር ከተማ በቅርብ ርቀት በተደረገው ውጊያ ከባድ ጉዳት መድረሱ ተነገረ። በክልሉ አንድ እስር ቤት ተሰብሮ የጦር መሳሪያ መወሰዱና የታሰሩ መለቀቃቸውም ታውቋል። ሁለቱ ጀነራሎችም የአማራ ክልሉን ጦርነት በተመለከተ ተናግሯል። በየጊዜው ቦታና መልካቸውን የሚቀያየሩት መጠናቸውም የሚለያዩ ጥቃቶችና የተኩስ ልውውጦች አሁንም በክልሉ መካሄዳቸውን ቀጥሏል። ባለፉት ሳምንታት በጎጃምና ሰሜን ሸዋ የተለያዩ አካባቢዎች ሲደረጉ የሰነበቱ ውጊያዎች መጠን ቢቀንስም በጎንደር እና ደቡብ ወሎ አንዳንድ ስፍራዎች ላይ ግን የህይወት መስዋዕትነትን ያስከፈሉ ውጊያዎች የሚጠቀሱ ናቸው። ትናንት ከጎንደር ከተማ በቅርብ ርቀት ላይ በሚገኙ አካባቢዎች የተደረገውም ለዚህ ማሳያ ነው። አይምባ ተብሎ በሚጠራው አካባቢ የተከፈተው ጥቃት በዙሪያው ወዳሉ ስፍራዎች ጭምር ተስፋፍቶም በደርዘን የሚቆጠሩ በተለይም የሚሊሻና አድማ ብተና አባላት ሳይሆኑ እንዳልቀሉ የተነገረላቸው ኃይሎች እንዲገደሉ ምክንያት ሆኗል። የፋኖ ኃይሎችን በቁጥር በርከት ያለ የጦር መሳሪያ የተገኘበት ስለመሆኑ አሳውቋል። በዛው በሰሜን ጎንደር የዳ ወረዳ የሚገኝ አንድ እስር ቤት ውስጥ በሌሊት ሰብሮ የገቡ የፋኖ ኃይሎችም ከመንግስት መጋዘን የጦር መሳሪያዎችን መውሰዳቸው ታውቋል። በጣቢያው ታስሮ ይገኙ የነበሩ ወጣቶችና ከፋኖ ኃይሎች ጋር በማበር የተጠረጠሩ የመንግስት ሰዎች ጭምር እንዲወጡ ሆነዋል ነው የተባለው። ከሰሞኑ በምዕራብ ጎንደር እንዳርማጭሆ፣ ቋራ ባሉ አካባቢዎችም በተመሳሳይ ተከታታይ ተኩስ ልውውጦች መደረጋቸው የሚታወስ ነው። ሌላኛው ላለፉት 5 ቀናት የውጊያ ቀጠና ሆኖ የዘለቀው አካባቢ ደግሞ የደቡብ ወሎ ወግዲ መካነ ሰላምና ከላላ ቀጠና ነው። መንገዶች እየተዘጉና በከባድ መሳሪያ ጭምር የታገዙ ውጊያዎች እየተደረጉ በቀጠሉበት በአካባቢው የደረሰውን የጉዳት መጠን ግን በውል ማወቅ አልተቻለም። በክልሉ የሚደረገውን ዘመቻ እየመሩት ያሉት ጀነራሎች ደግሞ ላለፉት 8 ወራት ሲሰጡት የቆዩትን መግለጫ ትናንትም አቅርቧል። ከዚህ ውስጥ ከዘመቻው ገለል ተደርገዋል በሚል ሲነገርላቸው የነበሩት የምስራቅ እዝ አዛዡ ሌተናንት ጀነራል መሐመድ ተሰማ አንዱ ሲሆኑ የፋኖ ኃይሎች ከደጋፊዎቻቸው የሚያገኙትን ድጋፍ እንዲነጥፍ አድርገናል የሚል ንግግር አሰምቷል። አሁን ጦርነቱ ወደ ቀበሌና ገጠር ወረዳዎች ዝቅ አድርገናል የሚል ሐሳብም አንስቷል። እሳቸው ይህንን መልእክት ባስተላለፉበት ዋዜማ ቀን ከክልሉ ርዕሰ መዲና ባህር ዳር በቅርብ ርቀት ላይ በሚገኙት እንደ ጭስ አባይና አንዳስ ያሉ አካባቢዎች የተደረገው ውጊያ በርካታ ተፋላሚዎች የመከላከያ ሰራዊት አባላትን ጨምሮ የተገደሉበት እንደነበር የሚታወቅ ነው። ሌላኛው ጀነራል የሰሜን ምዕራብ እዝ አዛዡ ሌተናንት ጀነራል ብርሃኑ በቀለ ሲሆኑ አሁን የፋኖ ኃይሎች ቆመውና ተደራጅተው መዋጋት እንዳይችሉ ሆኗል ሲሉ ተደምጧል። በቅርቡ ትልቅ ኦፕሬሽን ይጀመራል የሚሉት ጀነራሉም ተከታታይነት ያለው ማጥቃት እንከፍታለን ሲሉም ዝቷል። ጀነራሉ አክሎም አሁን የፋኖ ኃይሎች በህዝቡ ተጠልቷል በማለትም አክሏል። የመቶ አለቃ ማዕረግ እንዳላቸው የተናገሩና በፋኖ ኃይሎች የተወሰዱ አንድ ወታደራዊ መኮንን ግን የሰራዊቱ አመራሮች የመከላከያ አባላት እንዲጠሉ ምክንያት ሆኗል፣ የዘረፋና ግድያ ተግባራት እንዲፈጸም ያዘዛሉ ሲሉ ነው የሚናገሩት። ድሮኔ ማቆ መከላከያ የነበረ እና ህዝብ ላይ የነበረ ፍቅሩ በጣም እጅግ በጣም ጥሩ ነበረ። አሁን ደግሞ ህዝቡ ደግሞ መከላከያን ጠልቶ፣ ምክንያቱ መከላከያ የሆነ ቦታ ሲገባ ፋኖ ያልሆነ ፋኖ ነው ብሎ ይገርፋል፣ ይደፍራል። ስለዚህ ደግሞ ህፃኖቹ ይገላል። እኛ የወጣነው ከህዝብ ነው፣ ከአማራ ተወላጅ ከብሔር ብሔረሰብ ተወላጅ ነው የወጣነው። መከላከያ ሰራዊት የሆነ ነው ብንሆንም ደግሞ ህዝቡ እንደ ጠላ ያደርግ ነው ላይ ያለ አመራረስ
እንደ ጠቅላይ ሚኒስትር እንደገና ላይ ታመሹ ያሉት አጠቃላይ ህዝቡ እንድጠላ ያደርገን እነሱ ናቸው። እንግዲህ አሁን ፋኖና መከላከያ የሚዋጋ እርስ በርስ እንደ ወንድም ከወንድም ጋር እንደሞት እንደገዳደለ ያደርገ ላይ ያለ አመራር እና አቶ ጌታቸው ረዳና የአማራ ክልል ርዕሰ መስተዳደር በወልቃይትና አካባቢው ባለው ነባራዊ ሁኔታ ላይ ተወያዩ። የተፈናቃዮች ጉዳይ ደግሞ ዋነኛ የውይይቱ አጀንዳ ተደርጎ መቅረቡ ተሰምቷል። በሁለቱ ክልሎች መካከል ያሉና የብልጽግና መንግስት አከራካሪ የሚል ስያሜ የሰጣቸው ግዛቶች ቀጣይ ጦርነት አደጋ የተደቀነባቸው ስለመሆኑም ከቀናት በፊት የአሜሪካ የስለላ ተቋም አገኘሁት ያለውን መረጃ ጠቅሶ መግለጹ የሚታወስ ነው። የብልጽግናው ፕሬዝዳንትና የመከላከያ ሚኒስትሩ ደግሞ እንደ ወልቃይት ሁመራና መሰል አካባቢዎች ላይ ያሉ ከመከላከያ ሰራዊት ውጪ ሆኖ የታጠቁ ኃይሎችን እናስወጣለን፣ አስተዳደሮቹ ይፈርሳሉ፣ የቀሩ ተፈናቃዮች የሚመለሳሉ ሲሉ በቅርቡ መናገራቸው የሚዘነጋ አይደለም። የአማራ ብልጽግና በወልቃይትና አካባቢው ያቋቋመው አስተዳደር ደግሞ የቀረ ተፈናቃይ የለም፣ የቀሩት ወንጀለኞች ናቸው የሚል ምላሽ መስጠቱን መዘገባችን ይታወሳል። ጠቅላይ ሚኒስትር አብይ አህመድ መፍትሄው ህዝብ ወሳኔ ነው የሚል ተደጋጋሚ ንግግር ሲያደርጉ ቢደመጡም አቶ ጌታቸው ረዳና ፓርቲያቸው ህወሓት ግን ጊዜያዊ መንግስት ህዝብ ወሳኔ ማድረግ ህጋዊ ቁመና የለውም፣ በስምምነቱ መሰረት የቅድመ ጦርነት ሁኔታዎች ከተመለሱ በኋላ የሚቀርብ ጥያቄ መሆን አለበት የሚል አቋም አላቸው። ከትናንት በስቲያ ጠቅላይ ሚኒስትር አብይ አህመድ በመሩትና የትግራይ ተወካዮች ውይይት መድረክ ላይ በመገናኛ ብዙሀን ባይተላለፍም አቶ ጌታቸው ከአብይ አህመድ ጋር የማልስማማባቸው ጉዳዮች አሉ ሲሉ ምላሽ ሰጥቷል። የሆነ ሆኖም በአቶ ተመስገን ጥሩነህ ታዛቢነት ፊልድ ማርሻል ብርሃኑ ጁላም እንደዚሁም የጠቅላይ ሚኒስትሩ የደህንነት ሹም በተገኙበት ትናንት አቶ ጌታቸው ረዳና የአማራ ክልል የብልጽግና ተወካይ አቶ አረጋ ከበደ ተገናኝተው መክሯል። ዋነኛው አጀንዳ ደግሞ ህወሓት በፌስታል ያዝኳቸው ሲል የሚገልጻቸው ተፈናቃዮችን የማስመለስ ጉዳይ ሆኗል። ከዚህ ቀደም ከነበሩ ምክክሮች እጅግ የተለየ ሀሳብ ባይንጸባረቅበትም በዚህ ግምገማ ላይ የቁርጠኝነትና የጊዜ ጉዳይ ነው ትኩረት የተሰጠው። አከራካሪ በሚል የሚገለጹት በእነዚህ አካባቢዎች ፖለቲካዊ ችግር አለ የሚለው ግን መግባባት ተደርሶበታል። ህገ መንግስቱን መሰረት ያደረገ ልባት ይሰጣቸው ዘንድ የተቋቋመው ኮሚቴም ተፈናቃዮችን በአጭር ጊዜ ወደ ቀያቸው የመመለስ ጉዳይ ቅድሚያ ተሰጥቶት በሚፈጸምበት አግባብ ላይ መተማመን ላይ ስለመደረሱ ተጠቁሟል። ሶማሊላንድ በቅርቡ በኢትዮጵያ በኩል አውቀናን የመስጠት ጉዳይ ሊቀር ይችላል መባሉን ተከትሎ ምላሽ ሰጠች። የራስ ገዛ አስተዳድሯ ሶማሊላንድ ኢትዮጵያ ወደብ ባለቤት እንድትሆን ሳይሆን እንደ ጅቡቲ እንድትጠቀም ነው የተስማማ ነው ብላለች። በቅርቡ የብልጽግና ሰዎች ጉዳዩን ለማርገብ በሚል ለሶማሊላንድ ይሰጣል የተባለውን የሀገርነት አውቀና ሊተውት እንደሚችሉ በብሩምበርግ በኩል ማስነገራቸው የሚታወስ ነው። ከዛ በኋላ ደግሞ የሶማሊያና ኢትዮጵያ መንግስታት ተወካዮች በኬንያ ናይሮቢ ቀጥተኛ ያልሆነ ንግግር እንዲያደርጉ ተሞክሮ ሳይሳካ ስለመቅረቱ ተዘግቧል። ብሉምበርግ ያወጣውን መረጃና የስምምነቱን አሁናዊ ሁኔታ በተመለከተ የተጠየቁት የሶማሊላንድ የውጭ ጉዳይ ሚኒስትር አይሳ ካይድ ልጆቻችን የማይጸጸቱበት ስምምነት ነው የምንፈጽመው ብሏል። ኢትዮጵያ ጋር የተደረሰው ስምምነት የወደብ ሳይሆን ወታደሮቻቸውን የሚያሰፍሩበት ቦታ ነው ያሉት ሚኒስትሩም ይህን ቦታ ግን እውቅናውን ሳናገኝ የሚሰጥ አይሆንም በማለትም አክሏል። እንደ ሀገር እውቅናን ማግኘትና የባህር ኃይላቸው የሚሰፍርበት ቦታ መስጠት ሊነጣጠሉ የማይችሉ ናቸው። አሁንም ስምምነቱ ህጋዊ ስላልሆነ አስገዳጅነት የሌለው መሆኑ መታወቅ አለበትም ብሏል። ወደ ፈረንሳይና ብሪታንያ ቅንተው የውጭ ጉዳይ ሚኒስትሮችና የፓርላማ አባላትን ያገኙት ሚኒስትሩ በኢትዮጵያና ሶማሊያ መካከል የተፈጠረው ውዝግብ ተጠቃሚ አድርጎናል ይላሉ። ዓለም ሁሉ የተፈጠረውን ነገር ተከትሎ ማናት ሶማሊላንድ እያለ እየጠየቀ ነው። ይህ እንደ ሀገር እውቅና ለማግኘት የምናደርገው ጥረት አጋዥ መሳሪያ ይሆንልናል ብለን እናምናለን ሲሉም ነው ያብራሩት። ከወደብ ጋር በተያያዘ የተጠየቁት ሚኒስትሩ ከኢትዮጵያ ጋር ወደብ የመስጠት ስምምነት አልተፈረመም፣ ልክ ጅቡቲ ወደብን እንደሚጠቀሙት ሁሉ የበርበራ ኮመርሻል ወደብን በክፍያ እንዲጠቀሙ እንፈልጋለን። ይህ ደግሞ አዲስ ስምምነት ሳይሆን የቆየ ጉዳይ ነው ብሏል። እኛ የተሻለ ገቢና የስራ እድልን ለማግኘት የኢትዮጵያ የወጭና ገቢን 30% በበርበራ ወደብ በኩል አድርጉት ብለን ፍላጎታችንን እየገለጽን ነው። ቀሪውን 70% በጅቡቲ በኩል ማድረግ እንደሚችሉም ነግረናቸዋል የሚሉት አይሳ ካይድ፣ ነገር ግን የነሱ ፍላጎት 10% ገቢና ወጭ ብቻ በእኛ በኩል እንዲተላለፍ ነው ብሏል። የብልጽግናው መንግስት ለኢትዮጵያውያን በሰበር ዜና ቃል ከገባቸው ጉዳዮች መካከል አንዱ የሆነው የወደብ ባለቤት ያደረኳቸው ስምምነት በአንድ ወር ውስጥ ወደ አሳሪ ውልነት ይቀየራል ቢባልም ይህ ሳይሆን ሶስተኛ ወሩ እየተቃረበ ነው። ከኢትዮጵያ ንግድ ባንክ ገንዘብ ወስዷል የተባሉ ሰዎች መታሰራቸው ተነገረም።
አንዳንድ የከፍተኛ ትምህርት ተቋማት ደግሞ ገንዘብ አውጥተዋል ያሏቸውን ተማሪዎች ስም ዝርዝር በመለጠፍ ጭምር እንድትመሉስ የሚል ጥሪ ማስተላለፋቸው ታውቋል። በቅርቡ በትምህርት ማስረጃ መጭበርበር ምክንያት በሺዎች የሚቆጠሩ ሰራተኞችን እንዳባረረ የገለጸው የኢትዮጵያ ንግድ ባንክ ያጋጠመ ችግር የሲስተም እንጂ ሳይበር ጥቃት አይደለም ይላል። ከትናንት በስቲያ ለሊት በባንኩ የዲጂታል ባንኪንግና ኤቲኤም ማሽኖች አማካኝነትም ከፍተኛ ገንዘብ ሲወጣ አድሯል። ባንኩ የደረሰበትን የገንዘብ ኪሳራ መጠን ግን በይፋ አላሳወቀም። የከፍተኛ ትምህርት ተቋማት ተማሪዎች ደግሞ በባንኩ የተፈጠረውን ችግር አስቀድሞ በመረዳት በርካታ ገንዘብ አውጥተዋል አሊያም አስተላልፈዋል የተባሉ ናቸው። ይህን ተከትሎም ባንኩ ብር ይወሰዳችሁ እንድትመሉስ የሚል ማስታወቂያ ነስ ከመውጣት ደርሷል። በባንኩ የተፈጠረውን የሲስተም መቋረጥ ምክንያት እንዳጋጣሚ በመጠቀም የራሳቸው ያልሆነን ገንዘብ በካሽ ወጪ ያደረጉና በማንኛውም የባንኩ ዲጂታል አማራጮች በመጠቀም ወደ ሶስተኛ ወገን ያስተላለፉ ተማሪዎችና የዩኒቨርሲቲ ማብረስ አባላት የወሰዱትና የተላለፈላቸው አካላትም ገንዘቡን ተመላሽ እንዲያደርጉ እናስጠነቅቃለን ብሏል። በጅማ አዲስ አበባ ሳይንስና ቴክኖሎጂን ጨምሮ በአንዳንድ ከፍተኛ የትምህርት ተቋማት የተላለፉ መልእክቶችም ይጠቀሳሉ። የተወሰኑት ደግሞ ወሰዱ የተባሉ ተማሪዎችን ስም ዝርዝር ጭምር በመለጠፍ መልሱ ሲሉ ተስተውሏል። በዲላ ከተማ ደግሞ በጥሬ ገንዘብ በዲጂታል ባንኪንግ ከ80ሺ በላይ ገንዘብ አውጥተዋል የተባሉ ሰዎች ታስረዋል ተብሏል። የከተማ ፖሊስ በሌሊት በኤቲኤም ማሽኖች ላይ ተሰልፈው እያሉ ነው እነዚህን ሰዎችን አስሯቸዋል የተባለው። የሶማሌ ክልል የቀድሞ ርዕሰ መስተዳድር አብዲ ለፍች መነጋገሪያ ሆኖ ቀጥሏል። ከተፈቱ በኋላ ደማቅ አቀባበል የተጠበቃቸው የቀድሞ ርዕሰ መስተዳድር ሂዩማን ራይትስ ደግሞ ፍቻቸውን ተቃውሟል። ከኦሮሚያ ብልጽግና ከፍተኛ አመራሮች ጋር በግል በነበራቸው ጽምነሻነት ለስርዓት እንደተዳረጉ የሚነገርላቸው የሶማሌ ክልል የቀድሞ ርዕሰ መስተዳድር አብዲ መሐመድ ዑመር አብዲሌ የሰብአዊ መብት ጥሰት እንዲፈጸምና ኢኮኖሚያዊ ሙስና እንዲካሄድ አድርጓል በሚል በተለያዩ አካላት ሲገለጽ ቢከርምም አቶ አብዲ ግን በእነዚህ ጉዳዮች አለመከሰሳቸው የሚታወስ ነው። ኢትዮጵያ ሊያፈርሱ ሲሉ ያዝናቸው ሌላ ጊዜ ደግሞ ከነብር ጋር ሰው አስረው ኖሯል በሚል በጠቅላይ ሚኒስትሩን በአደባባይ ሲወነጀሉ የነበሩት አቶ አብዲ መሐመድ በእነዚህ ጉዳዮች ላይ ግን ክስ አልተመሰረተባቸውም። በሶማሌ ክልል የእርስ በርስ ግጭት እንዲፈጠር ለማድረግ በማሰብ ሄጎ በሚል ስያሜ የሚታወቅ ወጣቶችን ቡድን አደራጅቷል የሚል ክስ ግን እንዲቀርብባቸው ተደርጓል። ይሁን እንጂ አቶ አብዲ መሐመድ በዚህ ክስም ሆነ በሌሎች በቀረቡባቸው ክሶች ጥፋተኛ አልተባሉም። ከእስር የተፈቱትም ጥፋተኛ ያልተባሉባቸው ክሶች ተቋርጠው ነው። ፍቻቸውን ተከትሎ ደማቅ አቀባበል ጠብቋቸዋል። በሶማሊኛ እንኳን ደህና መጡ ሶዶ አዳ በሚል አቀባበል ሲደረግላቸው የሚያሳዩ ምስሎችም ሲዘዋወሩ ተስተውሏል። የሰብአዊ መብት ተሟጋቹ ሂዩማን ራይትስ ዎች ግን የቀድሞ ርዕሰ መስተዳደር መፈታትን ተችቷል። ድርጅቱ የአብዲ ኢሌን ከእስር መፈታት በእርሳቸው የስልጣን ዘመን በክልሉ የሰብአዊ መብት ጥሰቶች ለተፈጸሙባቸው ሰለባዎች ከባድ መርዶ ነው ሲል ገልጿል። መንግስት በዚህ ውሳኔው በሀገሪቱ የተጠያቂነት አለመኖር አሁንም ስለመቀ ቀጠሉ መልእክት አስተላልፏል ያለው ድርጅቱም መንግስት አካሄዱን በመቀየር ለከባድ ጥሰቶች ተጠያቂነትን ለማስፈን ፈቃደኝነቱን ማሳየት መቻል አለበት ይላል። በጅግጅጋ ከተማ የተቃጠሉ አብያተ ክርስቲያናትን ጨምሮ የሰውና ንብረት ውድመትን ያስከተለ ተግባር ሳቸው በነበሩበት ወቅት ቢፈጸምም በዚህ ጉዳይም ግን ክስ አልተመሰረተባቸውም ነው ያለው ሂዩማን ራይትስ ዎች። የሩሲያው ፕሬዝዳንት ቭላድሚር ፑቲን ዩክሬን በመርጫ ቀን በሰላማዊ ዜጎች ላይ ለፈጸመችው ጥቃት ተቀጣለች ሲሉ ዛቱ። ይህ በእንዲህ እንዳለ ሩሲያ ወደ ተለያዩ የሀገሪቱ ክፍሎች የተቃጡ በርካታ የድሮን ጥቃቶችን መክቻለሁ ብላለች። የሩሲያ ፕሬዝዳንታዊ ምርጫ ካለፈው አርብ ጀምሮ በመካሄድ ላይ ሲሆን በዛሬው ዕለትም ሶስተኛና የመጨረሻ ቀኑ ላይ ይገኛል። በፕሬዝዳንታዊ ምርጫው ሁለተኛ ቀን ማለትም በትናንትናው ዕለት በሩሲያዋ ቤልጎሮድ ክልል በዩክሬን ተፈጸመ በተባለ ጥቃት ሁለት ሰዎች ሞተዋል የተባለ ሲሆን ይህም ሩሲያን ክፉኛ አስቆጥቷል። ይህ በእንዲህ እንዳለ የሩሲያ የመከላከያ ሚኒስትር ወደ 8 የሀገሪቱ ክፍሎች የተቃጡ በርካታ የድሮን ጥቃቶችን አክሽፌያለሁ ብሏል። ከተሰነዘሩ ጥቃቶች መካከልም በሩሲያ ክራስኖዳር የተከሰተው ሲሆን በስፍራው የነበረ የነዳጅ ማጣሪያ ጉዳት ደርሶበታል። ሩሲያ ጠቅላላ ምርጫ እያካሄደች ሲሆን ፕሬዚደንት ቭላድሚር ፑቲን ምርጫውን እንደሚያሸንፉ ምንም ጥርጥር የለውም ሲሉ ዘገባዎች እየወጡ ናቸው። ባለስልጣናት እንደሚሉት ከሆነ ወደ ነዳጅ ማጣሪያው 17 ድሮኖች ተተኩሰው ሁሉም ከጥቅም ውጭ ቢሆኑም አንድ ድሮን ሲወድቅ ሰዓት ፈጥሯል። ያሁኑን ጨምሮ ባለፉት ሳምንታት ብቻ በሩሲያ 6 የነዳጅ ማጣሪያዎችም ጥቃት ደርሶባቸዋል። በተያያዘ ዜናም የሞስኮ ከንቲባ ሰርጌይ ሶቦያኒም 4 ድሮኖች ወደ መዲናዋ እየበረሩ ሳለ ተመተው ወድቀዋል ብሏል። ከሰሜን ዩክሬን ጋር ድንበር በምትዋሰነው ቤልጎሮድ ግዛትም እንዲሁ ጥቃት እንደተሰነዘረባት የግዛቲቱ አስተዳዳሪ ማረጋገጫ ሰጥቷል። በካሉጋ፣ ኦሪዮል፣ ሮስቶቭ እና ኩርስክ ግዛቶችም እንደዚሁ የድሮን ጥቃቶች ተሰንዝሯል።
بلغورود بلفوت اكيت قنات بچات اقاهات سيفز امبات ياهونو لهولت تنيام قزيهنو بلفوك دامي بدرس يورو بلانت اقاهات هولت سوش كتقدلو بوحالم يروسيا بلسلطانات يوكرينن تتأياك اهدرقوال تقاهاتون تقدلوم سوق اوشنات مرتبطوش لدهن النسي بالتزاقتوال پريزيدنت بوتين يوكرين لسدستانيا قزيهن دايم مرات ولما ادناك افي يمو قرشنو سيليو اقصالو بوتين لسدستانيا قزيهن دامي مرات او ارقت انيا يهونو سيهون يهنو يمي بالتك اناك عين سللي لاتشونو يميلو تاچوش مرج او بمن مسفرت نس انافت هاو عيدلم بمالت ميوكس هلوم يتو دداتشو ايجيو فورم بيت سبوش لزاريالو مرجاوش نزين هاچو ملكام قزين موسيقى